አሸባሪው የትህነግ ወራሪ ኃይል ወደ አካባቢው ሰርጎ ከመግባቱ በፊት ቀድሞ ከገባባቸ አካባቢዎች ማስወጣት የሁሉም አማራ ኀላፊነት መሆን አለበት ሲሉ አስተያየታቸውን የሰጡ በደቡብ ወሎ ዞን የኩታበር ወረዳ ወጣቶች ተናገሩ። ወጣቶች ግንባር ድረስ በመዝመት ወራሪ ኃይሉን ለመፋለም መዘጋጀታቸውንም ተናግረዋል። አሊመር የወጣቶችን አስተያየት አሰባስበው ተከታዩን ዘገባ አዘጋጅቷል። አስራ ለቃ ኡስማን አሊ ባላለሁኝ። ይህንን አረመኔያዊ አስተሳሰብ ያለው ህወሓትን ለመደምሰስ ወጣቱ በሙሉ ልብ ቆራጥ ሆኖ አሁንም ወደ ግንባር ለመዝመት ዝግጁ መሆኑን ለመግለጽ እወዳለሁ። እኔ ጦሬን የማሰለጥነውን ጦር ይዤ ለመሄድ ለመዝመት ጥያቄ ማቅረብ ያለሁኝ ካሁን በፊት አሁንም ፕሮሰስ ላይ ነን። ስሜ ተስፋዬ ገብሬ ስላሴ ይባላል። እዚህ ኩታበር ወረዳ 01 ቀበሌ ነኝ ያለሁት። ማንኛውም ነገር በመከላከያ ጎን ለመሰለፍ ዝግጁ ነኝ። ምክንያቱም ይሄ ጥቃት ሀገራዊ ለማፍረስ የመጣን ጠላት የህወሓትን ሴራ ለማክሸፍ የበኩሌን ድርሻ ለመወጣት ዝግጁ ነኝ። መስፍን ሊበን እባላለሁ። የምኖረው ኩታበር ከተማ ነው። ይሄ ቡድን በጣም በሰውኛ ደረጃ መግለጽ አስቸጋሪ ነው። በጣም ከሰይጣን እጅግ በጣም የመረረ ተልእኮ ይዞ እየተንቀሳቀሰ ያለ ነው። እነሱ ኢትዮጵያን ለማጥፋት ሲዘጋጁ መጀመሪያ ይገፋናል ወይም ደግሞ ኢትዮጵያን ሊያቆም ይችላል ብለው የገመቱት ማንን ነው? የአማራውን ህዝብ ነው። ስለዚህ በቀዳሚነት ማጥፋት የፈለጉት ማንን ነው? የአማራውን ህዝብ ነው ማለት ነው። ስለዚህ እኛ እንደ አማራ ዳር እስከ ዳር ተደራጅተን ከሌሎች መልካም የኢትዮጵያ ህዝቦች ጋር በመሆን ይህንን ሴረኛ የሆነ ቡድን እጅግ በጣም ሰይጣን የሆነ ቡድን ለመደምሰስና ሀገራችንን ነፃ ለማውጣት ብሎም ደግሞ የአማራውን ህዝብ ለዘመናት ሲደርስበት የነበረውን በደል ለአንዴና ለመጨረሻ ጊዜ ለማስቀረት ዝግጁ ነን ማለት ነው እኛ። የአማራ ክልልን ህዝብ ህልውና ለማስጠበቅ ወጣቱ በአንድነት ቆሞ ዳር እስከ ዳር አንድ አይነት ድምፅ፣ አንድ አይነት አስተሳሰብ ኑሮት እናት አባቶቻችንን ከዚህ ከተንኮለኛና አረመኔያዊ አስተሳሰብ ካለው ህወሓት መጠበቅ ይኖርብናል የሚል ሀሳብ አለኝ። እኛ መሆን የሚገባን እንደ ወልዲያ ህዝቦች ነው። የወልዲያ ወንድምና እህት ህዝቦች ትህንግ ወይም ይሄ ህወሓት አሸባሪው ቡድን ወደዛ አካባቢ በሚመጣበት ሰዓት ብቻቸውን ባይሆኑ ኑሮ እኛም ተደራጅተን ወደ እነሱ ደርሰን ቢሆን ኑሮ ምንም አይነት ጥቃት ሳያደርስ ተባብረን ማሸነፍ መለስ እንችል ነበር። ስለዚህ እኛም አሁን ከያዘባቸው አካባቢዎች የምንማረው ጦርነቱ ወደዚህ እየገፋ ከመምጣቱ በፊት ሆ ብለን ተነስተን እዚህ መጥቶ እህታችንን፣ እናታችንን፣ ሚስታችንን ከመድፈሩና ብዙ ነገሮች ከማድረጉ በፊት ወደዛው ሄደን እዛው ላይ ድንበር ላይ መመከትና ከልዩ ኃይላችን ከሚኒሻው ከፋኖ እንዲሁም ደግሞ በጥሩ ሁኔታ ከሚዋጉት የመከላከያ ሰራዊት ጎን በመሆን ይህንን አሸባሪ ቡድን መመለስ ይጠበቅብናል። አሁን ላይ መስራት ያለብን ምሳሌ በእኛ ግንባር ደላንታን ይዞ በጋሸና ግንባር ነው ውጊያ ያለው። ደላንታ ላይ ጦሩ ከመንጣቱ በፊት የደሴ ወጣትና የኩታበር ወጣት እንዲሁም ከዚህ በታች ያለው ወጣት ተደራጅቶ እዛ በመዝመት ደላንታ ላይ ጋሸና ላይ መመለስ አለብን። ወደዚህ ከመጣ በኋላ ተመደራጀቱ አስፈላጊ ስላልሆነ ኩታበርን የምናስጠብቀው ኩታበር ላይ ጥበቃ በመስራት ብቻ አይደለም፣ ሂደን ጋሸና ወጣት ስናግዝ ነው። ለዛም ደግሞ የተለያዩ ገቢ ማሰባሰብን እያደረግን ነው። ባንዳ በሚባል ደረጃ ብቻ እንኳን ሊገለጽ የማይችል ነገር ግን ኢትዮጵያዊነት መንፈስ የሌለው ለትግራይም ህዝብ ሆነ ለሌሎች የኢትዮጵያ ህዝቦች የማይበጅ ቡድን መሆኑን እኛ እናውቃለን። ወታደር ቤት ጀምሮ ወታደሩን እንዲፈናቀል በተለይ አማራን ህዝብ የሚወክለውን ወታደሩን ያለ አግባብ ካለ ስራው ይሄን አርጋል ይሄን አርጋል እያለ ስልጣኑና ወንበሩ የነሱ ስለነበረ ሳይፈልግ ከሚወደው ሙያ ከሚወደው ክብር ካለው ውትድርና አፈናቅሎ ብዙ ነገሮችን ያደረገ ስለሆነ በወታደራዊ ከእንደገና በሲቪሉም በቃ ይሄን አረመኔያዊ አስተሳሰብ ትልቅ ወታደራዊ ስልጠና ወስደን ከምድረ ገጽ ማጥፋት አለብን የሚል ሀሳብ አለ። መቅደላ አምባ ዩኒቨርሲቲ በመካነ ሰላም ካምፓስ በተለያዩ የትምህርት ዘርፍ ያስተማራቸውን ተማሪዎች አስመረቀ። መቅደላ አምባ ዩኒቨርሲቲ ያስተማራቸውን 774 ተማሪዎችን ነው ያስመረቀው። ከተመራቂዎች ውስጥ 320ዎቹ ሴቶች ናቸው ተብሏል። የአራተኛው ትውልድ ከሚባሉት 11 ዩኒቨርሲቲዎች አንዱ እንደሆነ የሚጠቀሰው መቅደላ አምባ ዩኒቨርሲቲ ለሁለተኛ ጊዜ ነው ያስመረቀው። በምረቃ ስነ ስርዓቱ ላይ የኢፌዴሪ ከተማ ልማት ቤቶችና ኮንስትራክሽን ሚኒስትር ዴኤታና የመቅደላ አምባ ዩኒቨርሲቲ የቦርድ ሰብሳቢ ዶክተር መስፍን አሰፋን ጨምሮ የፌዴራል የክልልና የዞን የክብር እንግዶች ተገኝተዋል።